የከተራና የጥምቀት በዓላትን ስናከብር ቅንነትን ተላብሰን በልዩ ልዩ አጋጣሚዎች የተጎዱ ወገኖቻችንን በቸርነት አይናችንን እያየን መሆን እንደሚገባው የፌዴሬ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስን የጥምቀትና የከተራ በዓል አስመልክተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። የመልእክቱን ሙሉ ቃል ተስፋዬ ጫኔ እንደሚከተለው ያቀርበዋል። ጠቅላይ ሚኒስትር አብይ አህመድ ብርሃነ ጥምቀቱን አስመልክተው ያስተላለፉት የእንኳን አደረሳችሁ መልእክት፣ የኢየሱስ ክርስቶስን የጥምቀት በዓል ስናከብር የግድ ሁለት ነገሮችን እናስታውሳለን። የመጀመሪያው በዓሉ የትህትና በዓል መሆኑን ሲሆን፣ ሁለተኛው ደግሞ በዓሉ የለውጥ በዓል መሆኑን ነው። ሁሉን ቻይ፣ ሁሉን አድራጊ፣ ሁሉን ፈጣሪና ሁሉን ወሳኝ የሆነው አምላክ በውኖች መካከል ተገኘ። በዮሐንስ እጅ በዮርዳኖስ ወንዝ ተጠመቀ። ራሱን ዝቅ አድርጎ ወደ ዮሐንስ ዘንድ ወረደ። ምንም የሌለው መስሎ ከሰዎች መካከል ተገኘ። ምናልባት በዚያን ጊዜ በዮርዳኖስ ዮርዳኖስ ዙሪያ የተገኙ ሰዎች ከእርሱ እንዳንዱ ሊቆጥሩት ይችላሉ። በሄኖምና በዮርዳኖስ ወንዝ ማዶ ከሚኖሩት ሰዎች መካከል የመጣ መስሏቸው ይሆናል። ያ በመካከላቸው ደካማ መስሎ የቆመው ክርስቶስ እልፍ አላፍ ሰራዊት እንዳለው አያውቁም ይሆናል። የሚያጠምቀውን ዮሐንስን አስቀድሞ የላከ፣ በዙሪያ ሊጠመቁ የከበቡትን ከአፈር የፈጠረም፣ የሚጠመቁበትን የዮርዳኖስ ወንዝን ያስገኘ መሆኑን አያውቁም። ዓይን ለማየት ጆሮ ለመስማት የምትጓጓለት ክብሩ ቢገለጥ ምድርና ሰማይ በፊቱ ሊቆሙ የማይቻላቸው መሆኑን አያውቁም። ትሑት ሆኖ በመካከላቸው ተገኝቷልና በትህትና ውስጥ ያለውን ኃይልና በትዕቢት ውስጥ ያለውን ድካም ዓለም አታውቀውም። በትዕቢት የወደቀውን ዲያብሎስ ክርስቶስ በትህትና ድል ነሳው። ዲያብሎስም የታለለው ኃይል ከትዕቢት ጋር ያለ መስሎት ነበር። በቤተልሔም በከብቶች በረት መወለድ የትህትና ስራ ነው። በዮርዳኖስ ከዮሐንስ ዘንድ ለመጠመቅ ከሰማያት መውረድ የትህትና ስራ ነው። ዲያብሎስ ሁለቱንም አላወቃቸውም። ተው ማለት፣ እንታረቅ፣ እንስማማ ማለት፣ እንነጋገር፣ እንወያይ ማለት ጦርነትና ግጭት፣ ጠብና ጥላቻ ያስፈልገንም ብሎ መለመን አቅም ማጣት አይደለም። ድንበር ለሚጋፉ የሰላምን እጅ መዘርጋት፣ ለሚፎክሩ የፍቅርን ልብ ማሳየት፣ ለሚወሩ የዲፕሎማሲ መንገድ መምረጥ አቅም ከማጣት የሚመጣ አይደለም። የሀያልነት ምልክቱ ትህትናና ትዕግስት ስለሆነ እንጂ። የትህትና ገመድ የመጨረሻዋ ቋጠሮ ብርቱ ክንድ ናት። ከተሰነዘረች ሳታደቅ አትመለስም። የጥምቀት ሥራ በልደት፣ የኦሳና ሥራ በጥምቀት፣ የስቅለት ሥራ በኦሳና፣ የትንሣኤም ሥራ በስቅለት ቀን አይሠራም። ክርስቶስ ያስተማረን ይሄንን ነው፣ ሁሉን በጊዜው መሥራትን። ሁሉም ሥራ የሚሠራበት ትክክለኛ ጊዜ አለው። ያ ቀን ሲደርስ ማንም ወደ ኋላ አይመልሰውም። ያ ቀን ሲደርስ ማንም ሽንፈቱን አይቋቋምም። ያ ቀን ሲደርስ አምባ ይፈርሳል። ያ ቀን ሲደርስ ተራራው ይናዳል፣ እሳቱም ይበርዳል። የጥምቀት በዓል የለውጥ በዓል ነው። በሰው ልጅ ታሪክ ውስጥ ዓለም በንፍር ውሃ ጠፍታለች። የሰው ልጅ ራሱ የተፈጠረበት ለሰው ልጅ ኑሮ ተብሎ የተፈጠረው እጅግ አስፈላጊ በመሆኑ የዓለምን አንድ ሶስተኛ የያዘው ውሃ የሰው ልጅን አጥፍቶታል። ኖኅና ስምንት ቤተሰቡ ከእንስሳቱ ጋር ሲቀሩ ዓለም በጥፋት ውሃ ጠፍታ ነበር። ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ለጥፋት የዋለውን ውሃ ለድህነት፣ ለመቅሰፍት የዋለውን ውሃ ለበረከት ለውጦታል። የውሃውን ተፈጥሮ ሳይሆን የውሃውን አገልግሎት፣ የውሃውን ታሪክ ነበር የለወጠው። ከዚህ ትልቅ ትምህርት መውሰድ አለብን። በሀገራችን ለጥፋትና ለመቅሰፍት የዋሉ ብዙ ነገሮች አሉ። ህዝብ ለማፋጀት፣ ህዝብ ለመከፋፈል፣ ህዝብ ለማለያየት የዋሉ ብዙ መሳሪያዎች አሉ። አያሌ ህጎችና አሰራሮች አሉ። ተቋማትና ስርዓቶችም አሉ። ውሃን ወደ መቅሰፍት የቀየረው የሰው ልጅ ክፋት ነበር። እነዚህን ህጎች፣ አሰራሮችና ተቋማት ወደ ጥፋት መሳሪያነት የቀየራቸው የሰዎች ክፋት ነው። እነዚህ መሳሪያዎች የህዝብን ደህንነት፣ የሀገርን አንድነት፣ የዜጎችን ሰብአዊ መብት፣ የኢትዮጵያን ብልጽግናና እድገት እንዲያመጡ አድርገን መለወጥ አለብን። እሳት ምግብ ለማብሰያም ቤት ለማቃጠልም ይውላል። ወሳኙ ተጠቃሚው ሰው ነው። እሳትን ለጥቅም ለመዋል እሳቱን ወደ ውሃነት መቀየር አያስፈልግም፣ የእሳቱን አጠቃቀም መቀየር እንጂ። ዓለም ለልማት፣ ለእድገት፣ ለዴሞክራሲ፣ ለሰላምና ለብልጽግና የተጠቀመባቸው ህግጋት፣ ተቋማት፣ አሰራሮች፣ ሙያዎች፣ ስርዓቶች በሀገራችንም ከሞላ ጎደል አሉ። የምንፈልገውን ሰላም፣ ብልጽግናና ዴሞክራሲ ስርዓት ግን አላመጡልንም። የለውጥ ስራችንን በሚገባ አልሰራንም ማለት ነው። ለውጥ እያንዳንዱን የመቅሰፍት ዱካ እየተከተሉ መለወጥን ይጠይቃል። ክርስቶስ ስራውንም ከአይን ቅጽበት ባነሰ ጊዜ መፈጸም ይችል ነበር። የሰውን ልጅ ድህነት ለማረጋገጥ ግን 33 ዓመት ከ3 ወራት በምድር ላይ ኖሯል። ከልደት እስከ እርገት የተሰራው ስራ 34 ዓመታትን ወስዷል። ይህም ለእኛ ትምህርት እንዲሆነን ነው። እያንዳንዱን የሰው ልጅ የመቅሰፍት ዱካ እየተከተለ መርገሙን ወደ በረከት፣ መቅሰፍቱን ወደ ምሕረት፣ ጥፋቱን ወደ ድህነት፣ ሞቱን ወደ ህይወት ለውጦታል። በሀገራችን ውስጥ ለግማሽ ምዕተ ዓመት በየቦታው የተዘራው የተቀበረውና የተበተነው መቅሰፍት ብዙ ነው። ጠላት የዳደ
ደብዳቤያችንን በየቦታው ቀብሮታል። ዛሬ ምናየው የወገኖቻችን ስቃይ ግፍ መከራና ስደት የዚያ የዳ ደብዳቤው ጥይት ነው። በንጹሃን ላይ የወረደ ያለው ውርጅብኝ የዚያ ዳ ደብዳቤው ጥይት ነው። ከግራና ከቀኝ የምንሰማው ፉከራ ሁሉ የዳ ደብዳቤው ዳ ነው። እኛ ማድረግ ያለብን የመቅሰፍቱን ዱካ ተከትለን የዳ ደብዳቤው መደምሰስ ነው። ጊዜ ውስጥ ይሆናል፣ ትግስት ይጠይቅ ይሆናል፣ ደካማስ መስሎም ያሳይ ይሆናል፣ አቅመ ቢስ ያስመስል ይሆናል፣ ወደ ታች መውረድ ይጠይቅ ይሆናል። ግን እያንዳንዱን መርገም ወደ በረከት፣ እያንዳንዱን መቅሰፍት ወደ ምህረት፣ እያንዳንዱን ጥፋት ወደ ድህነት፣ እያንዳንዱን ሞት ወደ ህይወት መቀየራችን አይቀርም። የኢትዮጵያ አምላክ ከኛ ጋር ነውና ጠላት በህዝቡ ውስጥ የቀበረው የዘራውና የበተነው ብዙ መቅሰፍት አለ። አንዳንዱን መዋቅር አድርጎታል፣ አንዳንዱን የህግ ቅርጽ ሰጥቶታል፣ ለአንዳንዱ ስራ ሰርቶለታል፣ ሌላውን በትምህርት ስርዓት ውስጥ አካቶታል፣ ለአንዳንዱ በዓል ሰይሞለታል፣ ለሌላው ደግሞ ሚዲያ አዘጋጅቶለታል፣ ለአንዳንዱ ተቋም አቁሞለታል፣ አንዳንዱ የህዝብ ትርክት ሆኗል፣ ሌላው በዘፈን ውስጥ ገብቷል፣ ሌላውም የፓርቲ ፕሮግራም ሆኗል። ይህን ሁሉ ዱካ በዱካ እየተከተልን የዳ ደብዳቤውን መደምሰስ ይጠበቅብናል። ለውጡ ጊዜ ይጠይቅ ይሆናል። እውነታው ግን አይቀሬ መሆኑ ነው። ክርስቶስ ሲወለድ መጠመቁ አይቀሬ መሆኑን አሳይቷል። መጠመቁ ደግሞ ማስተማሩ አይቀሬ መሆኑን አመልክቷል። ማስተማሩ መሰቀሉን፣ መሰቀሉን መነሳቱን፣ መነሳቱም ማድረጉን፣ ማድረጉ ደግሞ መምጣቱን አይቀሬ መሆኑን አስረግጧል። ሁሉንም በየምዕራፉ ለማስቆም የሞከሩ ነበሩ፣ አልተሳካላቸውም። ሁሉም በጊዜውና በሰዓቱ ተፈጽሟል። የኢትዮጵያ ትንሣኤም ሂደቱ ይኸው ነው። የጀመርነው የለውጥ ሥራ አንዱ ለሌላው መሠረት እየሆነ አንዱ የሌላውን መምጣት እያበሰረ አንዱ የሌላውን አይቀሬነት እየተናገረ ይቀጥላል። በየደረጃው ባጭር ሊያስቀሩት የሚሞክሩ ይኖራሉ። ትርፉ ድካም ነው። የኢትዮጵያ መለወጥ እንደሆነ አይቀሬ ነው። ዱካ በዱካ የዳ ደብዳቤዋ እየተደመሰሰ መርገሙ ወደ በረከት፣ መቅሰፍቱ ወደ ምህረት፣ ጥፋቱ ወደ ድህነት፣ ሞቱ ወደ ህይወት መለወጡ አይቀሬ ነው። ክርስቶስ ከውልደቱ እስከ ጥምቀትና ስቅለቱ፣ ትንሣኤና እርገቱ ያለው ሂደት ተስፋውን ሲጠባበቁ ለነበሩ ሁሉ የሰው ልጆች የዘመናት ፍዳ የሚያበቃበት ጊዜ እየቀረበ መምጣቱን ጠቋሚ ነበር። በእያንዳንዱ ምዕራፍ ውስጥ ክርስቶስ የፈጸማቸው ተግባራት የአዳምን ዘር የመዳን ተስፋ ያለመለሙና ጠላት ዲያብሎስን ያሸነፉለት በመሆናቸው ለሰዎች ልጆች ሁሉ ትልቅ ብስራት ናቸው። ታላቅ ደስታም አስገኝተዋል። ኢትዮጵያችን የዘመናት ፈታኞቿ ከጊዜ ወደ ጊዜ እየተሸነፉና ብሩህ ተስፋዋ እየበዛላት በመሆኑ ሁላችንም እንደሰታለን። ለዚያ ደስታ ስለታጨን በእርግጥም ሐሴት ማድረግ ይገባናል። ነገር ግን ለታላቅ ደስታ የታጨ ሁሉ እስከ መጨረሻው በጽናት ይጓዛል፣ ድልን ይጎናጸፋል ማለት አይደለም። በክርስቶስ የማዳን መንገድ የአዳም ዘር በሞላ ለደስታ ቢታጭም እንደ ይሁዳ ያሉት በመንገዱ ተሸንፈው ስለወደቁ የድሉ ባለቤት አልሆኑም። ስለዚህ የተስፋ መንገዳችን በስኬት እንዲቋጭ ዛሬም ሆነ ነገ ፈተናውን በድል መወጣት ይኖርብናል። በየመንገዳችን የሚገጥሙን ፈተናዎች ወደ ተስፋ መሻገሪያ በሮቻችን ናቸው። ጥምቀቱና ስቅለቱ ለክርስቲያናዊው የቅድስና ጉዞ የመዳን በሮች እንደሆኑት ሁሉ እንደ ሀገር ለምናደርገው የዴሞክራሲ ጉዞም ከፊታችን የሚጠብቀን ምርጫ በድል ከተወጣ ነው አንዱ የተስፋ በራችን መሆኑ አይቀርም። ስለዚህ ሁላችንም ጥሩ ዝግጅት አድርገንና መንፈሳችንን አጽንተን በድል እንሻገረው ይገባል። ሌላው በዓለ ጥምቀቱን ስናከብር ቅንነትን ተላብሰን በልዩ ልዩ አጋጣሚዎች የተጎዱ ወገኖቻችንን በቸርነት አይናችን እያየን የተቸገሩትን በድጋፍ እጃችን እየጎበኘን ለመልካም ለውጥ ሳንሰንፍ ከብልጽግና ጉዟችን ሳንደናቀፍ የወቅቱን የኮቪድ-19 ስርጭት ችላ ሳንል ልናከብረው ይገባል። በአውሮፓና የአሜሪካ ሀገራት የኮሮና ወረርሽኝ ክትባት መጀመራቸው ይታወቃል። እኛ ክትባቱን እስክንጀምር ለጊዜው ያለን አማራጭ መከላከል ብቻ ነው። በስከዛሬው የጥንቃቄ ዘዴዎቻችን አማካኝነት ራሳችንን ከወረርሽኝ እየጠበቅን በፊታችን የሚፈነጥቀውን የተስፋ ጮራ አብረን ለማየት ያብቃን እላለሁ። በድጋሚ መልካም የከተራና የጥምቀት በዓል እንዲሆን እመኛለሁ። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ጥር 10 ቀን 2013 ዓ.ም